በኢቢኤስ ቀጥሏል ስለጤናችን በርካታ ሳቦችን የምናነሳበት ስለጤናው ሰዓታችን ላይ ነን ዛሬ እዚህ የምንነጋገርበት የጤናችን ጉዳይ የመድሀኒት አወሳሰድ ነው ለልጆቻችን ለኛም ቢሆን መድሀኒት ስንወስድ በምን አግባብ ነው ከመድሀኒት ከሚወሰዱ ምግቦች መጠጦች ምንድናቸው ዶዙን የተለያዩ ነገሮች እናነሳለን እዚህ አጠገቤ ረዳት ፕሮፌሰር መብራቱ ኢያሱን ጋብዤላችኋለሁ በቅዱስ ጳውሎስ ሆስፒታል ፋርማኮሎጂስት እና መምህር ናቸው እንኳን ደህና መጡ አመሰግናለሁ እኛ በጣም እናመሰግናለን በስቲ ስለ መድሀኒት አወሳሰዳችን እንነጋገርና ብዙ ጊዜ ሐኪሞች ካዘዙልን በኋላ እኛ መድሀኒቶችን የምንወስድበት አግባብ ምን መምሰል አለበት? የመድሀኒት አወሳሰድ በመጀመሪያ በተዛዙ ላይ መሰረት ያደረገ ነው። አንደኛው ከሰዓት ጋር ባለው ነገር ጥንቃቄ የሚያስፈልገው ነው። በቀን 2 ጊዜ ከተባለ 24 ሰዓት ለሁለት ማካፈል ነው። በ12 ሰዓት ልዩነት መውሰድ አለበት ማለት ነው። ያ ማለት ምን ማለት ነው? የመጀመሪያው የመድኃኒቱን መጠን ከወሰደ በኋላ ከ12 ሰዓት በኋላ መተካት አለበት ማለት ነው። ምክንያቱም የመጀመሪያው የተወሰደውን የመድኃኒቱ መጠን የሚያገለግለው ለ12 ሰዓት ብቻ ነው ማለት ነው። ካለፈ ሰዓቱ የመድኃኒቱ መጠን በደማችን ውስጥ እየቀነሰ ስለሚመጣ የግድ መተካት አለበት አንዳንድ ጊዜ ታዋሲያን ጋር በተያዘ ከታዋሲያን ጋር በተያዘ ከሆነ በሽታው ታዋሲያኑ በዛ ቅጽበት የመባዛት የመራባት እድል ያገኛል ማለት ነው ስለዚህ ሰዓቱን ጠብቀን መውሰድ ያስፈልጋል ማለት ነው አንዳንድ መድኃኒቶች ማታማታ እንዲወሰዱ የሚመከሩ መድኃኒቶች አሉ ማታማታ የሚወሰዱ መድኃኒቶች በባህሪያቸው እንቅልፍ የማለት ወይም ደግሞ የታካሚውን ንቃት እና የቀን ተቀን ስራውን ክፉኛ ሊያደክሙ ወይም ደግሞ ንቃቱን ሊቀንሱ የሚችሉ መድኃኒቶች ከሆኑ ማታማታ እንዲወስድ ምክንያቱም ማታ በመደበኛ የእንቅልፍ ሰዓት ስለሆነ ሰዎች ይተኛሉ ብዙ የሚያስቸግራቸው ነገር አይኖርም ተጨማሪ ደግሞ ማታማታ የሚወሰዱ መድኃኒቶች አንዳንድ ጊዜ መድኃኒቶች እንደሚታወቅ ስራቸው የሚሰሩት በሰውነታችን ውስጥ ኬሚካሎችን አክቲቬት በማድረግ ወይም በማነቃቃት ሊሆን ይችላል በመከልከል ሊሆን ይችላል ስራ እንዳይሰሩ በማድረግ ሊሆን ይችላል ስለዚህ በ24 ሰዓት ውስጥ በሰውነታችን ውስጥ ያሉት ኬሚካሎች ይለያያል መጠናቸው ስለዚህ አንዳንድ ጊዜ ማታ ላይ አክቲቭ የሚሆኑ ኬሚካሎች ካሉ መድኃኒቶቹ በነዛ ላይ የሚሰሩ ከሆነ ማታ መውሰዳቸው የተሻለ ኤፌክት ወይም ደግሞ ውጤት በመክንያት ማታና ጧት የሚታዘዙት ግን ብዙ ጊዜ እንደምንቸገረው በቀን 3 ይባላል ለልጆች ማዋቂዎች ወይ ሽሮፕ ወይ መድኃኒትም ሲሆን በቀን 3 ጧት ምሳ ሰዓትና ማታም ይወሰዱ መድኃኒቶች እና ብዙ ጊዜ ሰዓቱን እናዛባ አይደለም ለምሳሌ 7 ሰዓት ወስደን ከሆነ ምሳ ሰዓት ላይ 8 ሰዓት ብንወስደውም ችግር የለውም ያኛውን የማታውን ገፋ እናረጋዋለን ይላል በተለያዩ የደቂቃ ምን የሰዓት ልዩነት እንፈጥራለንና ምናልባት እሱስ የሚጎዳው ነገር አለ ወይ ታካሚዎች ማወቅ ያለባቸው በየ 8 ሰዓት ልዩነት ነው መውሰድ ያለባቸው ያ ማለት ለምሳሌ ጧት 2 ሰዓት የወሰደ ከሆነ አንድ ታካሚ ከ8 ሰዓት በኋላ ነው የሚወስደው እንጂ በዘልማት ጧት ቀን ማታ እንደምንለው መደበኛ ምግብ እንደምንወስደው አይነት አይደለም ሰዓቱ የግድ በዛ ሰዓት ጠብቀን መውሰድ አለበት ጉዳቱ ምንድነው የሚለው የመጠራቀም ባህሪ ይኖራቸዋል መድኃኒቶች የመድኃኒትነት ባህሪ የሚኖራቸው ሳይንቲፊካሊ ወይም በሳይንስ በተጠናው የመድኃኒቶቹን መጠን መሰረት ያደረገ ነው ስለዚህ መጠኑ የሚያገለግለው የሰዓት ገደብ አለው በአንድ ዶዝ ውስጥ በአንድ ዶዝ መሰጠት ያለበትን ሰዓት ሳይጠብቅ በተደጋጋሚ ተማሳይ አይነት ዶዝ ከወሰድን የጤና መታወክ ወይም ደግሞ የመመረዝ ምልክት ሊያሳይ ይችላል ምክንያቱም ባጭር ሰዓት ተደጋጋሚ ዶዞችን ከወሰድን ጉዳት ሊያመጣ ይችላል ስለዚህ አንደኛና ዋነኛው መጠን ላይ መሰረት ያደረገ ስለሆነ ህክምና መጠኖቹ የምንወስዳቸው የመድኃኒቶችን መጠን ሰዓትን ጠብቀን ነው መሆን ያለበት ምክንያቱም ጉዳትን ያመጣሉ ጉዳቱ ባሻገር የምንፈልገውን ውጤትም ላያሳየን ይችላል ጉዳቱም ይመጣው በመድኃኒቶቹ የመብዛት መጠን ነው የመጠኖቹ መብዛት ነው መጠኑ ከበዛ የመፈወስን አቅም አይደለም ይሰጠን የመመረዝን ወይም የመታወክን ነው የሚሰጠን ስለዚህ ሰዓቱ ጠብቀው መውሰድ የመድኃኒቶቹ መጠን ከልክ በላይ እንዳይሆን በደማችን ውስጥም ምክንያት በማድረግ ነው ሰዓቱን ጠብቀው መውሰድ ያለብን ምናልባት መድኃኒቶችን በተለይ የሚዋጡ መድኃኒቶችን ስንወስድ በምን ነገሮች ነው መጠጥ የሚሆኑት ምግብስ አንዳንድ ጊዜ የሚከለከሉ አሉ እንቁላል አትመገብ ወተት ከዚህ ሰዓት በኋላ የሚባሉና እነሱስ ምንድን ናቸው
በውሃ ነው ምንወስታቸው። ውሃው ጥራቱ የሚያጠራጥረን ከሆነ ፈልቶ በቀዘቀዘ ውሃ ነው ምንወስደው። ነገር ግን አንዳንድ ሰዎች ምን ያደርጋሉ? ዝም ብለው የሚወጡትም አሉ። ይሄ አንዳንድ መድኃኒቶች ወዲያው ከወሰድን በኋላ ብዙ ፈሳሽ ያስፈልጋቸዋል። ለምን? ወዳችን ውስጥ ከገቡ በኋላ የመጠጠር ባህሪ ወይም ደግሞ አንጀታችን ውስጥ ወይም ወዳችን ውስጥ የማቃጠል ወይም እሪቴት የማድረግ ባህሪ ስላላቸው ውሃ በተፈጥረው መርዛማ የሆን ወይም የማቃጠል የማሳከክ ባህሪ ያላቸው ኬሚካሎችን ባህሪያቸው እንዲያጡ ስለሚያደርግ ብዙ ውሃ የሚያስፈልግበት ሁኔታ አለ። ነገር ግን አልፎ አልፎ አንዳንድ ጊዜ የሚዋጡ መድኃኒቶች አፋችን ውስጥ በምናስቀምጥበት ጊዜ ምቾት ሊያሳጡን ይችላሉ። ለምሳሌ የመምረር ባህሪ ሊኖራቸው ይችላል። ድፍርስ አይነት ባህሪ ሊኖራቸው ይችላል። ስለዚህ የዛን ጊዜ ምንድነው ከጁስ ጋር ተቀላቅለው እንዲሰጡ የሚመከሩ መድኃኒቶች ይኖራሉ። ከዚህ ውጭ አዮን ያላቸው ኬሚካል በኬሚካል ይዘት ያላቸው መጠጦች አብሮ እንዲወሰድ በፍጹም አይመከርም። ስለዚህ መወሰድ ያለበት በውሃ ነው። ነገር ግን እንደ መድኃኒቱን ባህሪ እንደ ሐኪሙ ተዛዝና በአጠቃላይ መድኃኒቱን ኔቸር ወይም ተፈጥሯዊ ባህሪ መሰረት ባደረገ በጁስ ልንወስዳቸው የምንችሉ መድኃኒቶች አሉ። ሲታዘዝ ብቻ ማለት ነው? ሲታዘዝ ብቻ ነው። ለምን? አንዳንድ ኬሚካሎች ከመድኃኒቱ ጋር ግንኙነት ሊያደርጉ ይችላሉ፣ ሊያያዙ ይችላሉ። ስለዚህ ወዳችን ውስጥ ከገቡ በኋላ ከሆዳችን ወይም ከአንጀታችን ቀጥታ ወደ ደም ሰርኩሌሽን ወይም ብለድ ሰርኩሌሽን የምንለው ወደዛ ይሄዱ ማለት ነው። ስለዚህ የጣፈንታቸው ምንድን ነው? ከፊስስ ጋር ወይም ደግሞ ከዌስት ጋር አብሮ ወደ ታች ይወጣሉ ማለት ነው። ስለዚህ የህክምናውን ውጤት በተቃራኒ ይሆናል ማለት ነው። ስለዚህ በዛ ነው ማድረግ ያለብን። አንድ ሰው መድኃኒት በሚወስድበት ጊዜ በቂ የሆነ የምግብ መጠን መውሰድ፣ የተመጣጠነ የምግብ አይነቶች መውሰድ አለበት። ምክንያቱም መድኃኒቶችን የሚያብላሉ ኢንዛይሞች የምንላቸው ኬሚካሎች ፕሮቲኖች ናቸው። ፕሮቲኖች ከምንበላ ምግብ እናገኛቸዋለን። ስለዚህ የተራበ ሰው ወይም ስታርቬሽን የምንለው ክስተት ያለበት ሰው መድኃኒቶችን ማብላላት አይችልም፣ ከመድኃኒቱ መጠቀም አይችልም። እና ምግብ ወሳኝ ነገር ነው። ነገር ግን እንደዚህ አይነት ክስተት የሌለባቸው ታካሚዎች ደግሞ አንዳንድ ምግቦች እንዲወስዱ አይመከርም። ለምሳሌ ስኳር ህመም ያለባቸው ከሆነ ብዙ ካርቦሃይድሬት ይዘት ያላቸው ምግቦች እንዲወስዱ ላይመከር ይችላል። የደም ግፊት መድኃኒት ያለባቸው ሰዎች ምግብ ውስጥ ከፍተኛ የሆነ የጨው መጠን ያለው እንዲወስዱ አይመከርም። እና ያላቸው መደበኛ የህይወት ዑደት ማስተካከል አለባቸው። አንዳንዴ በባዶ ሆድ እንዲወሰዱ የሚመከሩ መድኃኒቶች አሉና እነሱስ ጉዳት አይኖራቸው? ከምግብ በፊት ተብሎ የሚወሰዱ መድኃኒቶች መድኃኒቶች በባዶ ሆድ የሚወሰዱ አሉ። ያ ምንድን ነው? መድኃኒቶቹ በባዶ ሆድ በሚወሰዱበት ጊዜ የተሻለ ወደ ሰውነታችን የመግባት አቅም ስላላቸው ነው። ምግብ በምንበላበት ጊዜ ምግብ ውስጥ የተለያዩ ኬሚካሎች አሉ። ካርቦሃይድሬት ይዘት ያለው ልንመገብ እንችላለን። ፕሮቲን ይዘት ያላቸው ምግቦች ልንመገብ እንችላለን። ፋት ይዘት ያላቸው ምግቦችን ልንመገብ እንችላለን። እነዚህ ኬሚካሎች ናቸው በባህሪያቸው። ስለዚህ ኬሚካል ጋር ኢንተራክሽን ወይም ደግሞ ቁርኝትን በመፍጠር መድኃኒቱ አብዞርብድ እንዳይሆን ወይም ደግሞ ወደ ሰውነታችን እንዳይገባ ስለሚከለክሉ አንዳንድ ጊዜ ከምግብ በፊት ብለን ልናዘዛቸው እንችላለን ወይም ይመከራሉ። አንዳንድ ደግሞ ከምግብ በኋላ የሚታዘዝበት ሁኔታ አለ። ለምሳሌ ጨጓራ የሚነኩ አንዳንድ መድኃኒቶች ከምግብ ጋር ያላቸው ሁኔታ እናስተካክላለን፣ በሰዓት ልዩነት ማለት ነው። ስለዚህ በባዶ ሆድ መወሰዳቸው አድቫንቴጅ አለው። ከዛ መድኃኒት ከወሰዱ በኋላ ግን ምግብ መመገብ ይችላሉ። ስለዚህ በዛች ቅጽበት የሚፈጠር ችግር አይኖረውም። ይልቅ አድቫንቴጅስ ወይም ጠቃሚ ነው ለታካሚው ማለት ነው። መልካም። ሌላው እንግዲህ አንድ የህክምና ተቋም ስንሄድ በብዛት የተለያዩ መድኃኒቶች ይታዘዛሉ። አንድ ሰው ታሞ ሲሄድ ከሁለት ከሶስት በላይ አይነት ያላቸው መድኃኒቶችን ይወስዳል። ለምሳሌ ታይፎይድ ሊሆን ይችላል፣ ከዛ ደግሞ አለርጂ ሊሆን ይችላል፣ ከዛ ደግሞ አንቲባዮቲክ ሊሆን ይችላል። ብዙ መድኃኒቶች አንድ ላይ ይታዘዛሉ እና ሁሉም እንግዲህ ጠዋት ማታ ወይም ደግሞ በቀን ሶስቴ ወይም በቀን ሁለት ጊዜ የሚታዘዙ ናቸው እና እንዴት ነው የምናራርቃቸው? ምክንያቱም መውሰድ አለበት ያ ሰው ጠዋት ሁለት ወይ ሶስት መድኃኒቶች። እንዴት ነው በእነሱንስ ማራራቅ ምንች? ወይስ ወዲያ ቢወሰዱ ችግር የለውም? ቅድም እንደጠቀስሽው የጊዜ ልዩነት ነው። የጊዜ ልዩነት
ከሁለት ሰዓት ጀምሮ በፊት በኋላ እናደርግ እንችላለን። እንደየመድኃኒቱም ከምግብ በኋላ ከአራት ሰዓት ከስድስት ሰዓትም በኋላ የሚወሰድ እንትን ይኖራል። እንደየመድኃኒቱ ነው ይለያያል። ግን በተቻለ መጠን የተወሰነ ጊዜ ልዩነት 2 ሰዓት 3 ሰዓት ልዩነት መፍጠር እንችላለን። በተመሳሳይ ሰዓት የግድ እንትን ከሰዓቱ 24 ሰዓት ነው ኖርማሊ። አሁን ጧት ስለሚባል ጧትን ለመጠቀም እንግዲህ ያሉት ጊዜያቶች ውስን ናቸው። ራሱን እናራርቅ ብንል ወደ ምሳ ይጠጋ ይሆናልና 30 ደቂቃ 40 ደቂቃ እንኳን አትሊስት ማማራራቅ ጥሩ ነው ማለት ነው። አዎ ማራራቁ የተሻለ ነው። በተመሳሳይ ሰዓት መውሰዱ ሁለቱ መድኃኒቶች ይገናኛሉ ነው። ሰዓት እየራቀ በሚሄድበት ጊዜ ግን ለምሳሌ መጀመሪያው የተወሰደውን መድኃኒት አብዞርብድ ሆኖ አብዞርብ ለመሆን ወይም ደግሞ ወደ ሰውነታችን የሚገባበትን ጊዜ ተጠቅሞ ከዛ ቦታ ወጥቶ ሊሆን ይችላል ካንጀታችን። ስለዚህ በዛን ሰዓት ከገባኛ መድኃኒት ላያገኘው ይችላል። ስለዚህ ለዛ ነው የጊዜ ልዩነት አስፈላጊ ነው የምንለው ማለት ነው። መልካም። ሌላው እንግዲህ መድኃኒት የምንወስድበት አግባብ ብዙዎቻችን ከህክምና ይታዘዛል። ከዛ ውጪ ግን ተመሳሳይ አይነት ምልክቶች ሲሰሙ ሄደን ፋርማሲ ይሄን አይነት መድኃኒት ስጠኝ ወይም አስቀምጠን ያንን እቃ አሁን ደግሞ ይሄን አይነት ነገር ስጠኝ የሚልምድ አለን። እኔም እንደዛ አደርጋለሁ። ልጄ በተለይ ጉንፋን ይሄ የተለመዱ ነገሮችን ሲይዘው ከዚህ ቀደም የወሰደውን ወይም ከዚህ ቀደም ሐኪም ያዘዘለትን ነገር ተመሳሳዩን ገዝተን የመውሰድ ልምድ አለን እና ምናልባት እሱስ ችግር ይኖር ይሆን? ያለመለየቱ በራሱ የሚፈጥረው ነገር ይኖር ወይስ ሁሌ ተመሳሳይ ምልክት ከሆነ ሄደን ብንገዛው ምንም ችግር የለውም? ሁለት ነገሮች ናቸው። አንደኛ አንዳንድ በሽታዎች ያለ ሐኪም ትዕዛዝ ያለ ሐኪም ፍቃድ ራስን በራስን ማከም የማይቻሉ በሽታዎች አሉ። ለምሳሌ አንድ ሰው ተላላፊ በሽታ ከያዘው የግድ የጤና ተቋም ጋር በመሄድ በመመርመር ለበሽታው የሚሆን ተገቢውን መድኃኒት በሐኪም ትዕዛዝ ማጻፍ አለበት። ሌሎች ደግሞ ቀለል ያሉ ህመሞች አሉ። ለምሳሌ ቅድም እንደጠቀስሽው የጉንፋን ጋር በተያያዙ የምንወስዳቸው ሽሮፖች ይኖራሉ። የተለመዱ ፔንኪለሮች ይኖራሉ። ለረጅም ጊዜ በተመሳሳይ ሰዓት ወይ ለረጅም ጊዜ መውሰድ መድኃኒቶች ለረጅም ጊዜ በሚወሰዱበት ጊዜ ጉዳትን ያመጣሉ። ነገር ግን በወራቶች አንድ ጊዜ መውሰድ ክስተቱ ሲፈጠር መውሰድ ብዙ ችግር ሊያመጣ ይችላል። ቀለል ያሉ በሽታዎች ቅድም እንዳልሽው አንደኛ ጉንፋን ብዬሻሉ። ሌላው ራስ ምታት ለምሳሌ ፓራስታሞል ገዝተን መጠቀም እንችላለን። ነገር ግን መጠኑ አሁንም በቂ የሆነ መረጃ ሊኖረን ይገባል። መጠን ነው የሚያድነው፣ መጠን ነው ጉዳት የሚያመጣው። ስለዚህ በቀን በ24 ሰዓት አንድ ሰው መውሰድ አንድ አዋቂ ሰው አንድ ልጅ ወይም ደግሞ ክሮኒክ ኢልነስ ወይም ነባር በሽታ ያለበት ሰው ምን ያክል መጠን መውሰድ አለበት የሚለው እውቀት ያስፈልገዋል። እንደዚህ አይነት አወሳሰድ ራስን በራስን ማከም በሰውነታችን ከፍተኛ ጉዳት ያመጣል። ምሳሌ መጥቀስ ሊያስፈልግ ይችላል። ግን ለረጅም ጊዜ በምንወስድባቸው ጊዜ በሰውነታችን ውስጥ የመጠራቀም አቅም አላቸው እና በሚጠራቀሙበት የሰውነታችን ክፍል ላይ በመጀመሪያ ደረጃ እዛ ላይ ጉዳት ያመጣሉ። ለምሳሌ አይን ላይ የሚጠራቀሙ ከሆኑ አይናችን ላይ ቪዥን ኢምፔርመንት ሊያመጡ ወይም እይታ መጋረድ ሊያመጡ ይችላሉ። ኩላሊት ላይ ከሆነ የሚቀመጡት ኩላሊታችን ላይ ጉዳት ያመጣሉ። ጉበት ላይ ከሆነ እንደዛው። ስለዚህ ለረጅም ጊዜ መድኃኒት መውሰድ በራስን መውሰድ ጉዳትን ያመጣል። በተለይ ጸረ ተህዋሲያን መድኃኒቶች ያለ ሐኪም ትዕዛዝ ሊወሰዱ የማይገባቸው ናቸው። በስተመጨረሻ ዶዝን እናንሳ። ብዙዎቻችን ከራስ ምታት ማስታገሻ ጀምሮ ሲያምን ቶሎ ቶሎ ነው የምንወስደው እስካስታገሰልን ድረስ። በቀን ውስጥ ምን ያህል መጠን መወሰድ አለበት ጉዳቱን በይበልጥ ብናየው? መድኃኒቶች በ24 ሰዓት ውስጥ መወሰድ ያለባቸው መጠን የተገደበ ነው። ለምሳሌ ትኩሳት መድኃኒቶችን ፓራስታሞልን ብታነሺ የልጆች ሳፖስተሪዎች ሊሆኑ ይችላሉ እና ሌሎች መድኃኒቶች ሊሆን ይችላል። የልጆች መጠን በ24 ሰዓት ውስጥ ማክሲማም መጠን ወይም ደግሞ መሆን ያለበት መጠን ኦልሬዲ የተገለጸ ካለማወቅ የተነሳ መረጃ ከማግኘት የማግኘት እጦት ካልሆነ በስተቀር መጠናቸው የተወሰነ ነው። እንዲሁ በሰዓት በሰዓት የምንሰጠው ነገር አይደለም እና እሱ ላይ ጥንቃቄ መደረግ አለበት። ቀላል የሚመስሉ መድኃኒቶች አሁኑ ቅድም እንዳልኩት በተደጋጋሚ በሰውነታችን ከተጠራቀሙ ጉዳትን ያመጣል። አንዳንድ ጊዜ ልጆችን ስላነሳልኝ ይሄ ሽሮፕም ሌሎችን መድኃኒት ሰጣቸው እና የማስመለስ ባህሪ አለው እና ሲወጣ ደግመ እንደገና የመስጠት ነገር አለ እና ምናልባት ከወጣ በኋላ ደግመ መስጠት አይመከርም ወይስ ያንን ስንጨምር እንትን ይላል? ኦፍኮርስ አንዳንድ መድኃኒቶች ወዲያው ሁለት ሰዓት ባልሞላ ጊዜ ወይም ወዲያው እንትን ካለ የመስጠት ሁኔታዎች አሉ። ነገር ግን ምን ያክል ነው ሰውነታቸው ውስጥ ከገባ በኋላ አብዞርብድ የሆነው ምን ያክል ነው ሲወጣ የሚለው ትንሽ ሊያስቸግር ይችላል። ግን ትንሽ ቆይቶ ከሆነ እንትን ካለ
of course chronic ነው በጣም severe የሆነ illness ካልሆነ ቀጣይ ባለው dose መስጠት እንችላለን ወይም ደግሞ ወዲያው ከሆነ ደግሞ ያው መተካት እንችላለን ለምሳሌ አፋቸው ላይ ያለ ወዲያው ከተፉት የግድ የተወሰነውን ነገር መስጠት እንችል ይሆናል በጣም በትንሽ መጠን ይገምታል ከዛ ውጪ ግን በተለይ በልጆች አሰጣጥ ላይ ልጆች ጉበታቸው ኩላሊታቸው ገና በእድገት ላይ ያለ ስለሆነ ትንሽ የመድኃኒትን መጠን ጨምረን በመሰጠት ጊዜ ሊቋቋም ላይ ይችላል ዲቶክሲፋይ ወይም ደግሞ መርዛማ ቢሆንባቸው መርዛማ ወደማይሆንበትን መጠን ሊቀየር የሚችል እድገት ላይ ኖራቸው ይችላልና በጣም ጥንቃቄ ማድረግ ያስፈልጋል በልጆች ላይ ሌላው በልጆች ላይ በተለይ መብራት በሚጠፋበት ጊዜ በጨለማ መድኃኒት መስጠት አያስፈልግም ምክንያቱም ለኬቶቹ ትንሽ ሲሲ መጨመር ጉዳት ሊያመጣ ይችላል ስለዚህ በደም ፍሪጅ ውስጥ አንዳንድ የሚቀመጡ አሉ ከፍሪጅ ውጭ በመደበኛ ቴምፕሬቸር የሚቀመጡ አሉ ከሁሉም በላይ ግን በተለይ ጣፋጭ የሆኑ መድኃኒቶች ላይ ለልጆች በጣም ከፍተኛ ጥንቃቄ ማድረግ አለብን ምክንያቱም አንዳንድ ጊዜ ሊወድት ይችላል መድኃኒቱ ጭምር እንደሚጠሉት ሁሉ ሊወድት ጨምሩልን ሊሉ ይችላል ስለዚህ አንደኛ ከእይታ እነሱ ሊያዩት በማይችሉት በተቆለፈ ቦታ ማስቀመጥ አለብን ሁለተኛ ርቀት ሊኖረው ይገባል ቦታው ስለዚህ በጣም ከወደዱት ወላጅ በሌለበት በቀላሉ የሚያገኙት ከሆነ የመመረዝን እጣበንታ ሊኖራቸው ስለሚችል ከፍተኛ ወላጆች ከፍተኛ የሆነ ጥንቃቄ ማድረግ ይተበቅባቸዋል ማለት ነው። እነት ነው። እንግዲህ ትንሽ ለመነካካት ሞክረናል ሰፋ ያለ ሐሳብ ነው እርግጥ ሐላፊነትም አለ ማለት ወዳለው በአጠቃላይ መድኃኒት የሚያዘውም ሐኪም ለታካሚው ግልጽ አድርጎ ከመንገር አንጻር ፋርማሲ ውስጥም የሚሸጡ ሰዎች ቀን ማታ ጊዜውን ከመጻፍ ውጪ እንግዲህ ማንበብ የማይችል ሰው ካለ በእንግሊዘኛ ስለሆነ ብዙ ጊዜ ተንትኖ ማስረዳት ደግሞ የተሻለ ለውጥ እንዲያመጣ ያደርጋልና ለዛሬ ለመድኃኒት አወሳሰድ ያደረግንላችሁ ጤናችን የሚመለከት ጉዳይ ይህንን ይመስላል ቀጣይ የእሁድን በኢቢኤስ ዝግጅቶች ይቀጥላሉ መልካም ጊዜ በጣም አመሰግናለሁ ዶክተር እኔም አመሰግናለሁ